Euglena, unicellular yuhune, eukaryotic cell yuhune, protist no. እዚህ የምታዩት ሞላላ ሴል ዩግሊና ነው። ዩግሊናን ለየት የሚያደርገው ሁለቱም የተክል እና የእንስሳ ባህሪ ያሳያል። እንደ ተክል የራሱን ምግብ ማምረት ይችላል። እንደ እንስሳ ደግሞ አድኖ መብላትም ይችላል። የዩግሊና ሀቢታት ወይንም መኖሪያ ቦታ ጨው አልባ ውሃ ሲሆን አብዛኛው ጊዜ የሽንት ቤት ፍሳሽ ውስጥ ይገኛል። እንደ ማንኛውም ዩካሪዮቲክ ሴል ዩግሊና ኒውክሊየስ አለው። እናም ምግብ አምራች ሴል ስለሆነ በውስጡ ክሎሮፕላስት አለው። ክሎሮፕላስት ውስጥ ክሎሮፊል ይገኛል። በክሎሮፊል እርዳታ ነው ብርሃንን ተጠቅሞ ምግብ ማምረት የሚችለው። ታስታውሱ ይሆናል ክሎሮፕላስት በፕላንት ሴል ውስጥ ወይም በእጽዋት ሴል ውስጥ እንደሚገኝ። በዩግሊና ውስጥም ኮንትራክታይል ቫኪዩል ይገኛል። የኮንትራክታይል ቫኪዩል ስራ ከመጠን በላይ ውሃ ሴል ውስጥ ሲገባ ያንን ውሃ ማስወገድ ነው። በተጨማሪም የዩግሊና ሴል እንደ ማንኛውም ሴል ሜምብሬን አለው እና በሴል ሜምብሬን ዙሪያ ደግሞ ጠንከር ያለው ፔሊክል ይገኛል። ይህ ፔሊክል ሴል ሜምብሬኑ እንዳይጎዳ እና ዩግሊናውም ይህንን ሞላላ ቅርጽ እንዲይዝ ያደርጋል። የእንስሳና የተክል ባህሪ ያለው ዩግሊና ሌላ ለየት የሚያደርገው መዋቅር ደግሞ ይሄ ረዥም ጭራ ነው። ይህ ጭራ ፍላጀለም ይባላል እና ዋናው ስራው ይህንን ዩግሊና ከአንድ ቦታ ወደ ሌላ ቦታ ማጓጓዝ ነው። ይህንን ጭራ በሚመታበት ጊዜ በውሃ ውስጥ ዩግሊናው እንደፈለገ መንቀሳቀስ ይችላል። የፍላጀሙ ስር ላይ ደግሞ አይ ስፖት ወይንም ስቲግማ ይገኛል። የስቲግማ ዋና ስራ ብርሃንን ማየት ነው። ምክንያቱም ብርሃን ለፎቶሲንተሲስ ስራ አስፈላጊ ስለሆነ እና ይህ ስቲግማ ብርሃን በሚያይበት ጊዜ ወይንም ከሩቅ በተመለከተ ጊዜ ፍላጀለሙ ወደዛ ወደ ብርሃኑ በደንብ ወዳለበት ቦታ ይህንን ዩግሊና ይዞ ይሄዳል። ብርሃን በሌለበት ጊዜ ደግሞ ይህ ዩግሊና ልክ እንደ እንስሳ አልጌ እና ፕሮቶዞዋኖች ባክቴሪያዎችን እያደነ ይመገባል። ዩግሊና እንዴት የሚራባ ይመስላችኋል? ለብቻው በኤሴክሹዋል ሪፕሮዳክሽን ወይስ ከሌላ ዩግሊና ጋር ግንኙነት አድርጎ በሴክሹዋል ሪፕሮዳክሽን? ዩግሊና በኤሴክሹዋል ሪፕሮዳክሽን ብቻ ነው የሚራባው። ማለትም ከአንድ ወላጅ ሁለት አዳዲስ ዶተር ሴልስ ነው የሚገኙት። እንደዚህ አይነት ኤሴክሹዋል ሪፕሮዳክሽን ባይነሪ ፊሽን ነው የሚባለው። የዩግሊና ዋና ዋና የህይወት ሂደቶች ወይም ላይፍ አክቲቪቲስ ይህንን ይመስላሉ። እናም ዩግሊና ለየት ያለ ስለሆነ ማለትም ብርሃን ሲኖር ምግብ ማምረት የሚችል እና ብርሃን ሳይኖር ደግሞ ምግብ አድኖ መብላት የሚችል አይነት ኦርጋኒዝም ስለሆነ በኢኮሲስተም ውስጥ እና በተለያዩ ፉድ ቼን ውስጥ ትልቅ ሚና ይጫወታል።